ዘግይተያችኋል። በምሽት ሰማይ ላይ ተወርዋሪ ከኮከቦችን እያያችሁ እንደዚህ ብላችሁ አታውቁም? ረስቼው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ብሩህ ልጆች እንዴት ናችሁልኝ? በኮከቦቹ በጣም ተገርሚ። እናንተና አሰላሙ አለይኩም ማለት ረሱ አይደለ? ዛሬ የምነግራችሁ ስለ እነዚህ ተወርዋሪ ኮከቦች ነው። የጠፈር ተመራማሪዎች ማቴዎርስ ብለው ይጠሯቸዋል። ሚቴዎርስ ከጅራታም ኮከቦች ጋር ግንኙነት አላቸው። ታዋቂው ምሳሌ የሃሌ ጅራታም ኮከብ በፀሐይ ዙሪያ የምታደርገው የ76 ዓመት ጉዞ በ1986 ምድር አቋርጣ ስታልፍ ታይታ ነበር። ጅራታም ኮከቦች በአብዛኛው የተሰሩት ከበረዶና ከአቧራ የሚመስል አንዳንድ ቆሻሻ የበረዶ ኳሶች ተብለው ይጠራሉ። ጅራታም ኮከብ ወደ ፀሐይ በሚቀርብበት ጊዜ የላይኛው ገጽ ይሞቅና አቧራ እንዲሁም ጋዝ ይለቃል። የፀሐይ ጨረር የሚፈጥረው ግፊት በአንጸባራቂ አቧራ ውስጥ ያለውን ጠጣር ቁስ ወደ ታች ይገፋዋል። ጅራታሙ ኮከብ የፍርስራሹን አቧራማ ፈለግ ትቶ ሲያልፍ፣ ከዚያም በኋላ በህዋ ውስጥ የሚቀሩት ቅንጣቶች ሚቴዎሮይድስ ተብለው ይጠራሉ። አብዛኛው የጅራታም ኮከብ አቧራ በአይን የሚታይ ሚቴዎርስ ከመሆን በጣም ያነሰ ነው። ትንሹ ክፍልፋይ የአሸዋ ቅንጣት የሚያህል ሲሆን፣ ጥቂቶቹ ደግሞ አነስተኛ ጠጠር ያህል ይተልቃሉ። ሳይንቲስቶች በዓለም ዙሪያ በየቀኑ ወደ 200 ሚሊዮን የሚጠጉ በአይን ሊታዩ የሚችሉ ሚቴዎርስ እንዳሉ ይገምታሉ። አስደናቂዎቹ ብዛት ያላቸው ሚቴዎር በሚቀጥለው ዓመት ሳያቋርጡ ይኖራሉ። ለወደፊቱም በሚሊዮን የሚቆጠሩ ይቀሩናል። ስለዚህ እንደዛ ቦክ ብሎ ሲሄዱ ማየት እንችላለን ማለት ነው። ልጆች ማታ ማታ ወጣችሁ እነዚህ ሚቴዎርሶች ታያላችሁ አይደለ? አሁን እኔም እያየሁኝ ነው። ኑ አብራችሁኝ ይሁን።